سودار ايتيو برأي تقلت قولين يا قباهوتن سوس على رجزار جيالو بمادتي عطاوت عون يقونة ترجيجينة برا يام ستوري سد ستورج قوزنك جن تولدو دي ايني اي كال تسرى على من بلوين تلوين تفتح بلانا لج كذا عندي قدام هير كون اذا ايجي تاواتك ان سكويو نزا لود اكوابي عند فوتو مبيتاتشن تاي يتشيلاني مالسنو بالش هينو يجينا عنا قريو عالتين يعني سو دمو إذا كواي بمنورسة هاوك أرلوين سلام تاني أدلن إلا نقري لينم سلام أنتم لتسألو تيقى باشو إهن تياك إلا متأيك بالي ما نو ما ندلاك با ميلون تياك إمل سلام أجنيت سار أرلوين نتنيا كاكزابي ست إن سونو نمفلقوين كذا عند تيكي بموت أساد نقلوت عند زاري تايين يا فوتو بس هاتكون يجيشون رأي باليشي هينو في جنة عنا قريو ما بيتي على تشينو يارشين يهين النقر لاباتوش لمنفسيان اباتوش لما مهران نقرش تككل موهونون الرقاق تشنو ويس يعني الملك تندي تقبل شنو يعني الملك تندي تقبل كون أستارك إيه يالون نقر سون صورو تاسترقي أهوانم تابال كوالي لاني قلين ركاد الرقاتو بوالا قلين ركاد الرقن بوالا أهوانم تابال كمالت أستارك إيه زاري من دستلمدو بعد تاريكي زنو ودن انت يمتانو برأي تقلتولين ياغ باوتن السو يوشتر قوزنين بمالتي اتي چوال لهون بلازي ستيدو يتغنيتش بعد تاريكا لج من دنو يتفترو نگر ملو تاريكون كسوا عند بسنو من نادم تاو بعد تاريكا چن مقدس زي ستيدو عالجين ديتناش እግዚአብሔር ይመስገን ሰላም ነሽ እግዚአብሔር ይመስገን በራእይ ተገልጦልኝ ያገባሁትን ሰው ሳላረግዝ አርግዤ ያለው በማለቴ አጣሁት አሁን የእውነት አርግዤ ነበር ያም ስቶሪ ስድስት ወሮች ጉዝነኝ ግን ተወልዶ ዲኤንኤ ካል ተሰራ አላምንም ብሎኝ ጥሎኝ ጠፍቷል አሁን ጎዳና ላይ ነው መገኘው ብላናለች ከዚህ ታሪክ ብዙዎቻችን እንደዚህ አይነት ነገር አጋጥሞንም ስለሚያቀ ከዚህ በፊት በተለያዩ ሰዎች የህይወት ለመምድ ውስጥ ሌሎችን ማድማጮች ይማሩበታል ብለን ስለምናስብ አይደል ተሱ ድምጽሽ ይሰማ ይሄንን ይዘን መተናል መቅደስ ከመጀመሪያ ጀምሮ ያለው ነገር ተነግሪናለሽ እድሜሽ ስንት ነው እድሜያን ወደ 28 ይሆንልና 28 እስኪ ከታች ጀምሮ ስላስተዳደግሽ ስላለፍሽበት መንገድ አንድ ነገር ሲከሰት ብቻውን አይደለም አይደል ያሳለፍነው ነገር የራሱ የሆነ አስተዋጽኦ አለው እንዴት ነበር አስተዳደግሽ ቤተሰብሽ እነዚህ እነዚህ የመሳሰሉ ነገሮችን አስረጅን ያው ያደኩትኝ እስከ 14 ዓመቴ ገጠር ነው ያደኩት ገጠር ማለት እናትና አባት ጋር እናትና እናቴ ጋር ማለት ነው አባቴ ጋር አይደለኝ እናቴ ያሳደገችኝ እዛም ስኖር መማር ፈልጋለሁ ትንሽ ችግሮች አሉ እና እናቴ ናት የምታሳድገኝ ከኔ በታች ደግሞ ሁለት ልጆች አሉ ታናናሾቼ ማለት ነው የነሱ ጫናና ኃላፊነት እኔ ጋር ነበር ያለው ምክንያቱም እናቴ አሪቅ የነገደች ነው ተሳድገን እና መማር ይፈልኩኝ ቤት ውስጥ እኔ ነኝ ቆጣጣረው አሪቅም ሸጦ እኔ ነኝ እና ያን ኃላፊነት እኔ ጋር ነበር ያለው ከዛ እየኖርኩኝ ያለ አጎቴ እዚህ አዲስ አበባ ይኖር ነበር መጣ እና ለምንድነው ማትማሪው ምናም ብሎ ጠየቀኝ አይ ያለውን ነገር እናቴም ነገረችው ችግር ውስጥ እንደምትኖር ለገጠር ማለት ወደ አዲስ አበባ መጣሽ ትማሪ ያለሽ ከኔ ጋር ሆነሻለኝ በደስታ ማለት ፈልጋለሁ መማር ጓደኞቼ ይማራሉ እኔ አልማርም ቤት ነው ሙለው አቅሚ የሚችለውን ስራ እየሰራሁ ነው ቤት ሙለው ማለት ነው እናቴ ገበያን የምትለኝ እና ጓደኞቼ ሲማሩ እኔ በጣም ቀላል ነው ስነቱ መማር ፈልጋለሁ እና እንግዲህ ወይ ትማሪያለሽ ቢዛልኝ ሻልኩት መጣው ተመጣኝ በኋላ የቀን ትምህርት እንድማር ነበር የፈለገው የቀን ትምህርት ሙሉ ላይ ያሉም ቢያሉ እና አንድ አመት ጊዜ ከመታቀጥ የማታ ተማሪያሉኝ ሻልኩኝ የማታ እየተማርኩኝ አጉሲ ጋር ተስማማንም በቃ ጥሩ እንትን ላይ አይደለም አጉሲ ጋር እንጣላለን ምናምን ምንድነው የሚያጣላችሁ ማለት ያው የመደፈር እንትን ሙከራ አደረጉ ትልቅ ሰው ናቸው ትልቅ ሰው ናቸው እድሜያቸው ምን ያህል ይሆናል አንድ 50 ይሆናል ነው ያንታ ግዬ ወጣሁኝ ሙከራ ነው አልደፈሩሽ ሙከራ ነው ያደረጉ ማታ ግዬ ነው የወጣሁት እንግዲህ
ከዛ ቤተ ክርስቲያን አለ እዛ ሂጄ የጸሎት ቤት ምንሰጥ አለ እዛ እንዲሰጠኝ አደረኩኝና የማታ እየተመር ቀን እየሰራው ክፍያ ማለሱን እየከፈልኩ ነው ምኖረው እዛ በሚኖርበት ሰዓት አልተስማማንም አሁን ይመጣሉ ይረብሹኛል ምናምን ከዛ ይረብሹኛል ምንድነው ይረብሹኛል በቃ እንድቀመጥ ይፈልጉ መሰለኝ እንጣላለን ምኖርበት ለሶስት ነው ምንኖረው እዛ እየመጡ ምንድነው መነሻ ምክንያቱ ያንን የመድፈር ሙከራ አብራቹ ነበር ምትኖሩት ሁለታችሁ ብቻ ነበር አብረን ምንመሪያ ምንኖረው አ ሁለታችሁ ብቻ አው ምግብ ሰራላችኋል ሰራላለሁኝ ቀን ማራል ማታ ማራለሁ እንደዛ ነው ኑሮዬ ነበረው እንዴት ነው የመድፈር ሙከራ ያደረጉብሽ ታዲያ እኔ አላቅማ እንትን የመድፈር ሙከራ የተደረገብኝ መጀመሪያ አንቺ እድሜሽ እየሄደ ነው ልጅ መውለድ አለብሽ ብሎ እንደዚህ አይነት ነገር ነው ያነሳልኝ እሺ ከዛ እኔ እኮ ገና ጻድቅ ነኝ ሲቀጥል ደግሞ ትዳር ተይዞ ነው ልጅ የሚወለደው እንዴት ነው ስለው ኮንዶሚኒየም እንትን ብዬ ተከራይቼ ወይም ገዝቼ እዛ ትኖሪያለሽ እና ልጁን ሌላ ሰው ነው ትያለሽ ነበር ያለኝ እዛ የሚጠረጥረው ሰው ነበር ጓደኛንሽ ነው ብሎ ማለት ነው እኔ ጓደኛ አይደለም እሱ ዝም ብለን እንደ ቤተሰብ ትምህርት ቤት አብረን ስለምንሄድ ነው ከሱ ጋር እንደዚህ ተባልኩትኝ እኔንን ማድረግ አልችልም መስሎ ያላላክክም ግን እንደዚህ አይነት ነገር ማድረግ አልችልም በሚላቸው ሰዓት የተከራከርን አንድ ቀን በጣም ታገለኝ እኮ ልጁ ለጅልኝ ነው ያሉሽ ያሉት እና አዎ ልጁ ለጅና አጎትሽ ናቸው ልጁ ለጅልኝና ልጁ የሌላ ሰው ነው በይ ነው የተባልን ያለ ነው ማለት ነው እኔ ደግሞ እኔ የሌላ ሰው የሆነው ነው አይደለም ስቀጥል ደግሞ አንተ አጎቴ ነህ እንዴ እንደዚህ ታደርጋለህ በዚህ ተጣላን ከዛ ወጣሁኝ ወጣሁኝና ቤተክርስቲያን የሚሰጠው አለ እሱ ጋር ሳለቅ ሳይቶ ነገርኩት ማለት እንደቃል ተመቻቸንም ቀንጣላለን ብዬ ነው ነገር በደፈነው ለሱ ከዛ ቤት ሰጠኝ ትንሽ ገንዘብ ሰጠኝ 2000 ብር ለጊዜው ብሎ በዛ ቃ ገዘውኝ የትምህርት ቤት ማራለው ማታ ተመላላሽ ደሞ ፈልጌ ቀን ቀን ሰራለው ማታ ማራለው ነው በራሴ ማለት ነው ከዛ እንደያደረኩኝ ይያለ እሱ ይመጣል በዛ ቤት ማን ማይከለክለው ይመጣል ምግብ እየሰርኩኝ ይደፋብኛል ይመታኛል ሳለቅስ ምንስል ደግሞ ሰዎች ቋጉሽ አይደል እንዴ ለምንድን ነው እንደዚህ የምትተኙልኛል ሲጠይቁት ደግሞ ጠግባ ነው ጎረም ሳይዛ ነው ያለ በእኔ ያላክክብኛል ትልቅ ሰው ስለሆነ በእኔ ቢያላክክ ችግር የለውም ቢያሚ ቢኔ ተቀበልኩት እኔ ግን አሁን ላይ ግን መጨረሻ ላይ አንድ ስማማ ስንል ወጣውኝና ሌላ ቦታ ሄድኩ ሌላ ቦታ ሄጄ ቤት ተከራይቼ እየሰራሁ ነው ምኖር የነበረው ቢቲን ራስጂ ማለት ነው ለአንድ አመት ያክል አልተደዋወልንም እናላልንም ከሱ ጋር ዝም ብለን ያለ ነው ከዛ እንዳመከሙ ላይ ወላ ደወለልኝ ለምዴ ጠፋሽ ምናምን አለኝ እኔም ሰው ስለሌለኝ ወደ እሱ ይርኩኝ አማራጭ ስለሌለኝ ማለት ነው እና በጣም ተከባር ነው ይብከኝ ከፈልኩኝ ማልብሉ ይበልጣል ግነቱ ማንድ ብቻ ስለውኩኝ ማለት ነው ችግር የለውም ራብ ሆድ እንዳደረጉት ነው እና ከባድ ነበር ከዛ ይርኩኝ እሱ ጋር አንዳንድ ደስ ላይ ሰጠኛል ገንዘብ ደስ ካላለ ደግሞ አይሰጠኝም ከዛ አግዲ እንዳርግ ያለ ይመክረኛል ማገቡ ትዳር የሚሰጠው እግዚአብሔር ነው አይደል ቤተሰብን የሚሰጠው አብት የሚሰጠው እግዚአብሔር ነው እኔ በለፈው ወይም ደግሞ በጣርኩኝ አይደለም የኔ ጥረት ያስፈልጋል ግን እግዚአብሔር ካላለ ደግሞ አይሆንም ከዛ እኔ በቃ ገዳም ነበር የሚሄደው ጸልያለሁ ምናምን እንደማናቸውም ሴት ወጣት ነኝ ቤተሰብ ያስፈልገኛል ማንም ሴት ትዳር መያዝ አጠላም እና ያንን ደግሞ በእግዚአብሔር ጸሎት በማድረግ አይደል የሚገኘው እንደዛ ብዬ አምናለሁ እኔ ከዛ አንድ ገዳም ሄድኩኝ እዛ ሄጄ 7 ቀን ቆየሁኝ እዛ ልውጥ አካባቢ አንድ ፎቶ መቤታችን ታየች ለኔ ማለት ነው ባልሽ ይሄ ነው ይህና አናግሪው አለችኝ ያን ሰው ደግሞ እዛ አካባቢ በሚኖር ሰዓት አውቀዋለሁኝ ሰላምታ ነው ያለን ሌላ ነገር የለንም ስራችን ለጸሎት ይገባሹ ይሄን ጥያቄ ለመጠየቅ ባሌ ማን ነው ማን ልላክባ ሚለው ጥያቄ መልስ ሰራለሁኝ ሌላም ይሞከርኩ ነው ሌላም ተቀጥሬ ልብስም ምንም ያልኩኝ ሰራለሁኝ ደህና ነኝ ለራሴ ማለት ነው እና ቤተሰብ ፈልጋለሁ ትዳር እንድኖርኝ ፈልጋለሁ ግን እውነተኛ ሰው ነው የምፈልገውኝ እውነተኛ ከእግዚአብሔር ሰጠኝን ሰው ነው የምፈልገውኝ ከዛ እንድጠይቄ በመውጣ ሰዓት ነገ ለወጣ እንደዛሬ ታየኛ ፎቶ እዛ እስክ ታየ በኋላ ሄድኩኝና ላጎት ያማከርኩት እንደዚህ እንደዚህ ታየኝና እንዴት ነው ስላቸው ያን ሰውዬ ደግሞ እኔ ትንሽ በእድሜም ተለቅም ይላል
كجدر سمت عراسو تلك نبارة بالعمل تريد ميارجين جوبز برشي تمرتين تماري نميلي بس هاتكون يجيشون رأي بالشي هينو في جنة عنا غريو ما بيتيالتشينو يارشين يهين النقر لاباتوش لمن فسهينا باتوش لمن مهران نقرش تككل موهنون الرقا قتشنو ويس يعني الملك تنده تقبل شنو يعني الملك تنده تقبل خون عقوتي تنشبر ميم هيد دم سلميل ياو هك زابير جايا دو نقر ياك عالبي سلم اسم اما اكار كودين نا انده ذاك هنا دوي لاتنا عنا غريو ترودش نو مكنياتم ياقوت عالساتشون ترودش نو عنا غريو نيالو كذا دول كلات كساتو سلكو يلنيم كساتو تقبيه دول كلاتي تدول لات سوم بدستا تغنين لنفلجش نو علي يالو نغر نغركوت ني انتا غا اندزي كالجنسي سلاماقو عندي قنا ما ادلم ياسب يالاقم كن نبيتي اندزي عالچني نغر انديت نو علكوت سلاو اندزي كهونا اني ما لاغبهوم ምን በጸሎት ሊንኝ ያለውትኝ እና እኔ እንዳጸሊ አንቺም ደግመሽ ሶባይ ግቢበት አለኝ ከዛ ሻልኩ በዚህ በሚሉ ተላየን ካጎቴ ጋር ግን ያለውን ነገር እናወራለን በግድ እንደዚህ አለኝ እንደዚህ አልኩት ሚለው ማለት ነው ቀንደ ጓደኛ ነው እኔ ማደርገው እሱን የበፊት ታሪክ እንዳለ ሆኖ ማለት ነው እና እሱ መጀመሪያ ጸሎት እናርክ ስላለኝ ቤት ውስጥ ጥሪው ተቃረቢው አይናፋር ስለሆነ ድፍረት ያስፈልጋል ነው ያሉኝ ከዛ አሽልኩኝ እሱ ሚለኝና ደውዬ ናልኩት ይመጣል ያው አብረን አደርን ዛ ምርማ አደረግን መጀመሪያ ዝም ብለን ነው በቃ አይደለ ዝም ላደር ከዛ ያውን ይመጣል ድጋሚ እንደዚሁ ያን ወደ 6 ወር ነገርሽ ላጎትሽ አብረሽ ማደረሽን ከዚህ ሰው ጋር አዎ አብረን እንዳደርም እሱ ነው እንድንቀራረብ እንት የመከረኝ ማለት ነው እንጂ እኔ በመንፈሳዊ መንገድ ነው እሱ እንዳል ይመጓዝ ይፈልኩት እኔ እሱ እኮ ነው የተጋጨብኝ እኔ መጀመሪያ እንደነገርሽኝ መንፈሳዊ ነገር ነው ምርጫሽ ያደረግሽው አዘኛው ሰው እንደሚያደርገው ይሄ ነገር ከእግዚአብሔር ነው ስለዚህ ባል ማግኘት የምፈልገው ከእግዚአብሔር ነው ብለሽ ይሄን ነው ምርጫሽ ያደረግሽ እንት ነው ያልሽው ከዛ ከጸሎት ከወጣሽ በኋላ ያንን ሰው ካናገርሽው በኋላ ለምንድን ነው ወዲያውኑ አብረሽ ማደር የፈለግሽው ከሱ ጋር ለምንድን ነው ሌሎች ይሄ ትዳር የሚባለው ነገር እሱን ለምንድን ነው ፕሮሰስ እሱን ሂደቱን ለምንድን ነው በትክክል በመንፈሳዊ ከሆነ የተጀመረው ማለቅም ቢኖርበት በመንፈሳዊ ነገር አይደል መንፈሳዊ ዓለም ደግሞ ከትዳር በፊት እንደዚህ ከመተዋወቅ ሰው ጋር አብረሽ እንድታድሪ ወይንም ጾታዊ ግንኙነት እንድትጀምሪ አይመክርም አይደል ወነቱ ይሄ ነው አጎትሽ ያንን ነገር ለምንድን ነው ማመቻቸት የፈለጉት ቶሎ ወደ ግንኙነት እንድትገቢ ለምንድን ነው ሳቸውም የፈለጉት አንቺም ይሄንን ነገር ለምንድን ነው ምርጫሽ ያረክሽው መተዋወቁ መግባባቱ አይቀድምም ወይ ምክንያቱም ምን እንደዛ ያደረኩት ቶሎ ቢይ እሱን ይለኝን አልሰማው ያንን ተንተሙክሩ ካደረገ ቢባላ በራሴ ሐሳብ ነው ሜድ የፈለኩት እኔ በራሴ ሐሳብ ሲሄድ ነገሮች ይበለሻሹብኛል ምክንያቱም ነገሮች ይበለሻሹብኝ እነት ይዤ መጓዝ ለምፈልግ ነው እኔ እሱ ደግሞ እንደዚህ አይደለም አሁን ባላብት ሰዎችን ያስተዋውቀኛል እሱ ጋር አንተን በይለኛል እኔ ደግሞ ሀፍትን አይደለም ምፈልገው አብሮ ከኔ ጋር የሚያድግ የሚሰራ እነተኛ ሰው ነው ምፈልገው እኔ እነት ሀቅን ይዞ የሚጓዝ ሰው ስለሆነ ምፈልገው በዛ መንገር ነበር መጓዝ ምፈልገውና እሱ ሁሌ አግቢ እኛ ምንልሽ ስለማሰሚኑ እሺ ማስተካከለው ምናም ይለኛል እና እንደዛ ሲለኝ እኔም ህራይም ስለታየኝ ምናልባት ለቀውነት ነው የኔ ነው ብዬ ስላመንኩም ነው እንዴት እንደዚህ ራይም ሊገለጥልኝ ቻለ ብዬ አመንኩኝ ስቀጥ ደግሞ እንደዛ ሲሉኝ ሳቸው እኔም እንትን አልኩ ወደዛ እንድገባ አደረገ ከዛም በኋላ መጀመሪያ በግንኙነት አደረግን አሁንም ድጋሚ እንደዛው ያል አንድ ስድስት ወር ቆየን ከዚህ በፊት ወንድ ታቂ ነበር አንቺ ግንኙነት አድርገሽ ታቂ ነበር አዎ በራሴ እኮ ሙክሬያለሁ ግን የማይሆን ስለሆነ ተተሹ ነው አዎ ተውኩት ስድስት ወር ቆያችሁ ከዚህ ጋር ግንኙነት ካደረክሽ በኋላ ቆይቻለሁ በጣም ማለት ወደ 2 አመት ምናምን ይነኛል አይደለም ይሄ በራይ ከታየሽ ሰው ጋር ወዲያውኑ ወደ ግንኙነት ገባችሁ አይደል አዎ ወዲያውኑ ይገባ ነው በቃ ደውልኩለትኝ ወራት ምናምን ቆይተን እኔ ጋር መጣ ተደዋውለን እዛው ዲ ነው እንዴ ተፈጠረው ይሄ ነገር ከዛ ያለውን ነገር እሱም ጸሎት አስደርጌ አይሆንም ተባልኩ አለኝ ግንኙነት ካደረጋችሁ በኋላ ምን ካደረግን በኋላ ማለት አይሆንም ተባልኩ ማለት ገዳም ሲጂ አስጠይቄ እልኳ ይላችሁም ተባልኩኝ አለኝ እሱ እሺ እና ይቅርታ እንግዲህ መቀጠል አንችልም እኔም እንዳንቺ ነው የምፈልገው ትዳር ፈልጋለሁ ግን በዚህ ሁኔታ መቀጠል አልችልም አለኝ ከዛ ያለውን ነገር ደግሞ ላጎትኝ ነገርኩት እድም እንዳልኩ አልደብቀው እንደ ጓደኛዬም ነው እሱ ብቻ ስለሆነ ጠገብ ያለው ማለት ነው እና
ያለውን ነገር ነግረዋለሁ ዲያርጊ በቃ እሱ በሚለኝ ነው መመረው ነኝ ከዛ ከዚህ በኋላ እንገናኝ ብሎኝ ለጓደኛዬ ሲለኝ አርግጃለሁ በይዋለኝ አንኮቲ ማለት ነው አንኮቲ አርግጃለሁ አልኩትኝ ስለው እንዴት እንደዚህ ታደርጊያለሽ ጸሎት እናስተርግ ይያልኩሽ ለምንድን ነው እንደዚህ ያደረግሽ ብሎ ተቆጣ እንግዲህ ሆነ አልኩትኝ እኔ ስለው በቃ ከሆነ በኋላ እቻየር ምራ ቀድም እንዳልኩ ካላደረግን በያለው ከሆነ በኋላ እንሂድና ጤና ጣቢያ መረመራ እናደርግና ኤችአይቪም ስላልተመረመርን ካለ ከእናት ወደ ልጅ እንዳይተላለፍ መደረግ ይቻላል እና ይህንን እናድርጋለኝ በዛን ሰዓት ግራ ገባኝ እኔ ምክንያቱም ውሸት ነበረኝ ነበር በጣም ተጨነኩኝ ከዛ ደውዬ እንደዚህ አለኝ አልኩት ላኩት ስለው እሱ ግን አትሂጂ ነበር ያለኝ ካመንክ ምን ብለሽ በዩ ነው ያለኝ ከዛ እኔ ከቻልኩኝ ዶክተሩን አናግረዋለሁ ካልቻልኩ ደግሞ የሆነ ይሁን ብዬ ሄድኩኝ አብሬው ማለት ነው አርግጃለሁ የውሸት አርግጃለሁ ስትይ እሱ የእርግዝና ምርመራ ሁሉ ማድረግ ፈልጓል የእርግዝና ምርመራ የእውነት መሆኑን ማረጋገጥ አንቺ ውሸትሽን ያልሽው ግን የውሸትሽን አሁን እርግዝና የሚታወቅ ነገር ነው አይደል በ3 ወር በ6 ወር የሚታወቅ ነገር ነው ወዲያው ይታወቃል ይሄ ነገር አንድ ቀን መታወቁ አይቀርም የውሸት እርጉዝ ነኝ ማለት ምን ያህል ያስኬዳ እንዴት አሰብሽበት እንደዚህ አጎተሽስ ይሄንን ምክር እንዴት መከሮሽ አይታ ይታወቃል ቆይ የውሸት እርጉዝ ነኝ ካልሽ በወሩ በ2 ወሩ ይታወቃል እርጉዝ እንዳልሆንሽ በቀላሉ ይታወቃል ምርመራ እንኳን ባይደረግ ተፈጥሮ በራሱ ይገልጣዋል እርግዝና ይሄ ውሸቴን ትልቁ ውሸት ባሌ ነው የምትዩ ሰው በራእይ ያይቸውን ያገባውት ለምትዩ ሰው እንደዚህ አይነት በጣም ስህተት ውስጥ እንዴት አቆጥሽ መሩሽ እናዛ ውስጥ ገባሽ አንቺስ እንዴት አላመዛዘንሽም ምክንያቱም ያሳለፍሽው ነገር ስላለ በብዙ ውጣውረድ ውስጥ ስላለፍሽ ይሄንን ማገናዝቡ ከዚህ ስህተት ለመራቅ አንቺ ብዙ ምሩቃቶኝም ብዬ ስለማስብ ነው እንዴት ተጠለፍሽ በዚህ ስህተት ውስጥ እንዴት በዚህ ስህተት ወደቅሽ እንዴት ነው የተጠለፍኩትኝ አንደኛ እንዳልኩ ሰውዬ ገብቼ ተገልጾልኝ አራይ ብያለሁ እኔ ምን ነው ብዬ ነው አመንኩት ሁለተኛ ደግሞ በእድሜም ተለቅ ስለሚሉ አጎቴ ቤተክርስቲያንም ስለሚሄዱ ያለውን ነገር ስለነግረው ያቃል ከኔ የበለጠ ደግሞ ቢስላሰው እሱም ይለኝን በቃ አንላይም የሚል ህልም ነበር የነበረኝ እኔ ጥያቄ ግን እርጉዝ ነኝ ብለሽ እርጉዝ አለመሆንሽ መታወቁ ይቀራል ወይ ከጊዜ ሂደት በኋላ ይሄ ውሸት ምን ያህል ያስኬዳል እንዴት ነው እርጉዝ ነኝ ግንኙነት አርጋቸዋል በቃ እሱ ግንኙነት ካደረጋችሁ በኋላ በቃ እኔ ደግሞ አስጠይቄ አይሆንም ተባልኩኝ ግንኙነታችን መቀጠል አይችልም እኔ ደግሞ አባቶችን አስጠይቄ እህል ዋይላችሁም አትቀጥሉም ተባልኩኝ ነው የሚለው እሱም እንደዛ ነው ያያለ ያለው አንቺ ደግሞ በትክክል ያየሁት ሰው ነው የምትይው ላንቺ የታየሽ ሰው ትክክል መንፈሳዊ ነገር ከሆነ ለሱም ደግሞ ሊታይ ይገባል አይደል ነው አይደል ሊታይ ይገባል መልእክቱ መንፈሳዊ ከሆነ ላንቺ ይሆናል ለሱ ደግሞ አይሆንም የሚል መንፈሳዊ መልእክት ሊኖር አይችልም አንዱ ወይ የተሳሳተ ነው ወይ ያንቺ ይሆናል የሚለው የተሳሳተ ነው ወይ እሱ ጋር የመጣው መልእክት አይሆንም የሚለው የተሳሳተ ነው ሊሆን የሚችለው መቼስ ግን እሱ ደግሞ ያንን አስጠይቆ አይሆንም ተብያለው አለ ግንኙነት ካደረጋችሁ በኋላ እሱን ለማስቀረት ነው ወዳንቺ ለማድረግ ነው አይደል እርጉዝ ነኝ አልሽው እርጉዝ ነኝ ማለትሽ ምን ያህል ያስኬድ ነበር በሰዓቱ አሁን ያለፈ ነገር ነው ያወራን ያለ ነው እርጉዝ ነኝ ማለትሽ እርጉዝ አለመሆንሽ ይታወቅ የለም ወይ ማለት አሁን እንደዛ ያልኩትኝ ምክንያቱም እርጉዝ ነኝ ካልኩት አብረን እንኖራለን ከነገ ዛሬ እርግዝና ይፈጠራል ነው የኔ በሰዓቱ መድኃኒት ይጠቀምኩ አልነበረም ምንም አይነት መድኃኒት አልተጠቀምኩኝም ግን እርግዝናው በዛን ሰዓት አልተፈጠረም እኔ ግን ከነገ ዛሬ አረግዛለሁ የሚል ህልም ነበረኝ በምንገናኝ ሰዓት ማለት ነው ግን አብራችሁ መኖር አልጀመራችሁም አብረን ግን መኖር አልጀመርንም እኔ ብቻዬን ነው የምኖረው እሱም ብቻው ነው አንቺ ወዲያውኑ አርግዘሽ ከሱ ጋር መኖር ነው የጀመርሽው አዎ እኔ እንደዛ ነበር ያሰብኩት በቃ ቤተሰብም ስለሚፈልግ እሱ እኔም ስለምፈልግ እንስማማለን የሚል እንትን ነበር የነበረኝ ከዛ እንዳልኩ ውሸት ነው አኪሙ ማናገር አልቻልኩም ለብቻው አብራችሁ ሄዳችሁ ግን አኪሙ አብረን ሄድን ለብቻ ላናግራት ማለት በምልክስ ነግረው ማውራት ስለፈለኩ ስነግረው ለብቻ ላናግራት ምንድነው ከአኪሙ ጋር ማውራት የፈለግሽው የነበረው አንቺ ቀድመሽ ከባልሽ ተለይተሽ ማውራት የፈለግሽው ነገር እውነቱ ልነግረው ነበር ምን ልትይው ነበር እርጉዝ አይደለሁኝም ግን እሱን ስለምፈልገው እርጉዝ ነኝ ብየዋለሁ እና ይህን ነገር እንዴት ነው ማልፈው ለማለት ነበር እኔ የሄድኩትኝ እዛ ዶክተሩ እስኪ አንዴ ይሄ ኤችአይቪ ምርመራም ስለሆነ ለየብቻ ላናግራችሁ ሲለው አይ እኔ ይመለከተኛል ጉዳዩ ሁለታችን ስለሆነ እዚሁ ነገረን አለው እዛ እሱም እሺ በቃ ሽንት ስጫለ ምርመራ ደም ሰጠን ውጤት ጠብቋለን በዛ መሀልም ለማናገር አልቻልኩም መላየት አልቻልንም ከዛ በኋላ ውጤቱ መጣ እውነቱን ነገረን ምን አለ እርግዝና የለም ኤችአይቪ ግን ነፃናችሁ ሁለታችሁም ብሎ ነገረን ግን እርጉዝ ነኝ ኮብላይ ነበር ሲለው አይ እኔም
ማል መገለስ ላልፈለኩኝ እንዲርቀኝ ላልፈለኩኝ ሱ እኔም አይ ሌላ ቦታ ተመርምሬ አለ ተብያለሁኝ እኮ ስለው ከ15 ቀን በኋላ ነይ ተመልሰሻለኝ ዶክተር ግን ገፍቶታል ያው አብራርቼ ስላልነገርኩት ስም ሊረዳኝ አልፈለገም ይስላላው ጉዳዩን ከዛ በ15 ቀን ተመልሳችሁ ነው አለን በ15ኛ ቀን ተዳውለን ተገናኘንና ሄድን ስንሄድ እዛ አስዋሽውኝ ሌላ ዶክተር ነው ይስራ ሌላ ቦታ ማለት ነው ኦኬ ሌላ ቦታ ነው አዎ ሌላ ቦታ ነው ነው እዛ ሲሄድ አስዋሽውኝ አለ ተባለ ግን የለም ግዝና የለም ከዛሱም እዛኛው ቦታ ላይ የለም ነው ተባለ እዛኛው ቦታ አለ ነው ተባለ ይግራ ተጋብቻለሁኝ እንዴት ነው ይሄ ነገር አለኝ አላቅም ይክምና ስለ ሊሆን ይችላል አልኩት ለማሳመን ስለው በቃ እንደዛ ከሆነ አልትራሳውንድ እንነሳና በቀኑ ይሄዳለው አለኝ ሲለኝ ያው እንዳልኩ የለም እናቱም እኔ ስነው ምፈልገው እንጂ እውነት የለም ዛጋ እና እኔ ተርበተበትኩ በቃ ላጉቲም እደውልታለሁ እንዲተባል እንዲፈልግለዋለሁኝ ከዛ ቅዳሜ ቀን ነበር ይሄድ ነው ሰኞኑ ተባል አኪም ቤቱ ማለት ነው ከዛ ሰኞ ደግሞ ቤት እውነት ነው የሚናገረው ምንም ማድረግ አልቻልኩም ዛጋ መደበቅ ማለፍ አልቻልኩኝ ስለዚህ እኔ እንሂድ ሲለኝ አይ በቃ እኔ ያለኝ አማራጭ እውነቱንም ልነግረው ፈለኩኝ አንደኛ ደግሞ መራቅ ማልፈለኩኝ ከሱ ጋር ከዛ ካመን በዚህ መሃል ግን በዚህ መሃል አጎድሽም አሉ ሳቸውን ያማከርሻቸው ያደረክሻለሽ ይሄ እንደ ስተት ነው አድማጮች እንግዲህ ስተት ነው ያል ያወራን ያለ ነው አይደል ሰዎች በዚህ መንገድ ይሄዱ ይያልን አይደለም ግን ካንቺ ስተት ሌሎች እንዲማሩ ምክንያቱም አሁን ለደረሽበት የተመሰቃቀለ ነገር ይሄ ያስከፈለሽ ዋጋ ይሄ ስተትሽ ነው አይደል ይሄ ስተትሽ ነው ያስከፈለሽ ነገር ይሄን ነው ያብራራን ምን ሄዶ እስከ 4 ሰዓት ተኩል ድረስ ያደምጡናል ሳላረግዝ እርጉዝ ነኝ በማለቴ የልጅና አባት አጥቼዋለሁኝ ምትል ባለ ታሪክ እዚህ ስቱዲዮ አለች ምናልባት ፈቃደኛ ከሆነ እሱም ጋር ደውለን ለማግባባት ጥረት እናደርጋለን ከዚህ ፕሮግራም ግን አሁን 6 ቀን ሆኖኛል ጎዳና ላይ ነው ያለሁት እሱም ቢሆን ያኛውን እርግዝና ስለዋሸሁት ይሄንን አምኖ አልተቀበለልኝም አሁን የ6 ወር እርጉዝ ነኝ 6 ወር እርጉዝ ሆኖ ጎዳና ላይ መውጣት ማለት በጣም ከባድ ነው የሚበሉትን የሚቀምሱትን የተለየ እንክብካቤ የተለየ ነገር የሚገባሽ ሰው ነሽ በዚህ ሰዓት ግን ያሳለፍሽው ነገር ነው ዋጋ ያስከፈለሻለሁ 2 3 ቦታ ነው ሄዳችሁ ታልክምና አንድ ቦታ አይደለሽም አሉ እነሱን ተናገሩ እርጉዝ እንዳልሆንሽ ተጋለጠ የሚቀጥለው ቦታ ሄድሽ እንደምንም አሳምነሽ እርጉዝ እንደሆንሽ ሐኪሞች በነገራችን ላይ በህክምናውም እንደዚህ አይነት የሞያ ስነ ምግባሩም አይፈቅድም አይደል ሁሉም የሞያ ስነ ምግባር የራሱ ነገር አለው ለዚህ ነው እንደዚህ አይነት ነገሮች ስተት መሆናቸውንም ስተት ነው ያለን መሄድ ስላለብን በእኛውን በመከክር አገልግሎት በእርቅ የራሱ የሆነ አካሄዳለሁ ህክምናው ላይም ይፈልገ ቢሆን አንቺን ስነልቦን አንቺ ተሳስተሻል ይያልኩ አይደለም አንቺ ከነበረብሽ ጫና አይደል ከነበረብሽ ነገር ሊሆን ይችላል ያንን ያልሽው ባለሙያው ግን ያንን ማስረዳት ሲሆን ካልሆነ አገልግሎቱን አለመስጠት ነው እንጂ ያልሆነ ነገር ውስጥ ባይስገባሽ ኖሮ ያንቺን ነገር ባይመለከት ባይቀበል ኖሮ ዛሬ እዚህ ችግር ውስጥ አትገበይም ብለን እናስባለን የሞያው ስነ ምግባር እንደማይፈቅድ እርግጠኛ ስለሆንኩ ማለት ነው ሁለተኛ ቦታ ከዛ ለሶስተኛ ጊዜ ነው ሌላ ቦታ ሄዳችሁት እዚህ አንድ ቦታ አይደለም ተባልሽ ሁለተኛ ቦታ እርጉዝ ነኝ ተባልሽ ከዛ ባለቤትሽ ይሄ ነገር ምንድነው አለ ተጠራጠረ ከዛ በኋላ ምንድነው ያደረጋችሁት ከዛ በኋላ የሆነ ምንድነው አንኪን ቢከርን በኋላ አለ ከተባለ በኋላ አልትራሳውንድ ምርመራ ተነስተን ግንኙነት ያደረግንበትን ቀን ስለማቀው ከዛን ስጭ ቁጥሬ ነው አሚን ቢየም ቀበለኝ አለኝ እኔም እሺ ብዬ ሄድኩኝ ከዛ በኋላ ሰኞ ቅዳሜ ነው የሆነው ሰኞ ነኝ እንሄዳለኝ እኔ ስለሌለ ግን እርግዝና ስለሌለ በቁጡ አይ በቃ አንተ ማመን አለብህ ለምንድን ነው እንደዚህ የምትለኝ በሚል ትንሽ ተጋጨን ከዛ መልሶ ደውሎ በቃ አሁን እንደዛ አልሽ የኔ አይደለም ማለት ነው ልጁ አለኝ እንዴት ያንተ ያለው ነው ላለውኝ በሚል ትንሽ ተከራከር የእውነት ያረጋሽ ጊዜ ነው ወይስ አዎ የእውነት ያን ቀን አደርን እሺ አድራለሁ ያን ቀን ምርመራ ያደረግንለታ አደርን ያን ቀን ነው ጽንስ የተፈጠረ የእውነት ያረጋሽ አዎ የእውነት ያረጋሽኩኝ ማለት ነው ከዛ 15 ቀን ያክል ሳንደዋወል ቀረን ተጋጭተን በ15 ቀን እርጉዝ መሆኔ ተነገረኝ የእውነት እርጉዝ ነኝ ከአንድም ሁለት ሶስት ቦታ ሄጄ ቼክ አድርጌያለሁ አላምቢ ከአንድ ቦታ ከዛ እርጉዝ መሆኔን ሳቅ ደወልኩለትኝ
ለማሳመም ሞከርኩኝ። ናን ሂዳውን አልትራሳውንድ እንነሳልኩት። ምክንያቱም እነቱን ቢያቆዛ ጋር እሺ ያኔኮ ያኔ ባጎተሽ ምክር እንደው ቀድመሽ አንቺ እርግዝናቱን እርግዝ ነኝ ባቴ ኖሮ ወዲያውኑ እርግዝና ተፈጥሮ ነበር አይደል? እርግዝናው መጣኩ እግዚአብሔር ሰጠሽ ልጅ ብትታገሽ ኖሮ። አንዳንድ አለመታገሳችን እንዴት ምን ያህል ዋጋ እንደሚያስከፍለን ይሄ ለመቅደም ቶሎ ለማግኘት ከልክ ያለፈ ጉጉት ይሄ እነዚህ አይነት ነገሮች ዋጋ ነው ያስከፈሉን ያሉት። ምክንያቱም እንደነገርሽኝ 15 ቀን ልዩነት ራሱ የለው የትክክለኛው እርግዝና ሲፈጠርና አንቺ የውሸት እርጉዝ ነኝ ብለሽ ለልጅሽ አባት ለባለቤትሽ ያንን ነገር ስትነግሪው ማለት ነው። ስለዚህ የመጀመሪያው ይሄ እርጉዝናት አይደለችም የነበረው ነገር እሱ ስላጠራጠረው፣ ሁለተኛ እርጉዝ ነኝ ካልሽው በኋላ ለምን ፈቃደኛ አይደለም አብራችሁ ሄዳችሁ ሁለተኛውን እርግዝና ወይንም በትክክል ያረገሽውን እርግዝና ሐኪም ቤት ሄዳችሁ ማረጋገጥ አልቻላችሁም ሁለታችሁ ፈቃደኛ አይደለም እና እንዴት ስለው አይ በቃ እኔ አንቺ ካንዴ ሁለቴም ዋሽተሽኛል መጨረሻም ጊዜ ነኝ እንድና አልትራሳውንድ ተነስተን ሚዮኖ ናርክስልሽ አንቺ ወደ ኋላ ሸሽተሻል ለዚህ ያ ልጅ እኔ አይደለም ማለት ነው አለኝ። እና መጨረሻው ሳኒ ምንድነው እኔ ልጅ ያንተ ነው ስለው መጨረሻው ሳኒ ከተወለደ በኋላ ነው አልትራሳውንድ ኢዴ ምርመራ ተደርጎ እሱና ምን ቢየም ቀበለውኝ እንጂ እኔ አሁን ምንም አላምንበትም አለኝ። በቃ ተከራከርኩኝ ያንተ ነው አልኩት ላሳምን ሞከርኩኝ። አጎትሽ ምን አሉ በዚህ ማህ? አጎት ያው እሱ ጋር አይገናኙ እኔ ነኝ ከሳቸው ጋር የምገናኘው። ከዛ ያለውን ነገር በቃ አወራቸው አሉ ለሳቸው እንደዚህ እንደዚህ አለኝ እኮ ስላቸው በቃ ሶስት ወር ሙላሽ ራስሽን ጠብቂ የትም አይሄድም እኛ እናግረዋለን አሉኝ። ግን ያ ሲሆን ግን በጣም ከባድ ነበር። ትንሽ ያመኝ ነበር ከቱ ስራ ቆሜ ነበር በዛን ሰዓት ሶስት ወር በመተኛት ነው ያሳለፍኩት። የእርግዝና ሰዓቱ በጣም ከባድ ነበር። ያመኝ ነበር የምበለው ይቀመጥልኝ ምናምን ነገር ለመተኛት ነው ያሳለፍኩት። በዛን ሰዓት ያለኝ ንቀ የወጣው አልጋ ሳይቀር ቲቪ ሳይቀር የወጣው ነው በደና ጊዜ ግዞት ነው ሸጥኩት። ከዛን የከፈልኩ ሶስት ወራቶችን ያሳለፍኩኝ ሶስት ወር ሲሞላ ሌላ ሰው አስልከው አናገሩት። እሱን ራሳቸውም አልሄዱ ሌላ ሰው ነው ያናገረው። ለሱም ተመሳሳይ መልስ ነው የሰጠው። እኔ ኢዴ ምርመራ ተደርጎ ከዛ በኋላ ነው አሚን ብዬ የምቀበለው። ከዛ ወዲህ ምንም ማድረግ አልችልም አለ። እኔም ቢያንስ እስኪወለድ ድረስ ያለኝ ያለበት ችግር ነገርኩት። በቃ በፍጹም አለኝ እሱ አትደዋውልም ስልክም አያነሳልሽም አያነሳልኝም ቢያነሳም በስርዓት አያወራኝም ንቀይ ዘጋ ምንም ማድረግ አልችልም ነው የሚለኝ። እኛ ካነሳልን እኛ እንደውልለት ደስ ይለኛል። እሺ እሱ ጋር እስኪ እንሞክርለት ጥቂት ረፍት ወስደን ብንመለስ። እሺ እኛ እየሞከርንለት ነው ለሱ ከገባልን ምንጠይቃቸው ጥያቄዎች አሉ። ምናልባት አንቺም እንዳንድ እንደተሳሳተ ሰው እሱን ይቅርታ ማለት ካለብሽ ያንን እናመቻቻለን። የመጀመሪያው ነገር ይሄ ስለሆነ ግን በፍጹም ሰውን ቢላክለት በቃ እኔ አላምንም። ተወልዶ ዲኤንኤ ምርመራ ተደርጎ የኔ መሆኑ ከተረጋገጠ በኋላ ነው አይደል? እሱንም በራስሽ ገንዘብ ዲኤንኤ ምርመራ አድርገሽ ነው እንጂ እኔ 5 ሳንቲም አላወጣም የኔ እስካልሆነ ድረስ ነው ያለኝ። እኔ ደግሞ ይሄን ምርመራ ማድረግበት ገንዘብ ካለኝ አሁን ላይ ችግር ውስጥ ማልወድቅም አብቃቅቼ አልፈዋለሁ ያንን ቀን። ግን አሁን ያለሁበት በጣም ከባድ ነው። ራብ አለ፣ መጠለያ የለም። በጣም እርጉዝ የሆነ ሰው ይረዳል ወይም የወለደ ሰው ይረዳሃል። ይህን እኔም አሁን ነው የተረዳሁት ያለሁት እና በጣም ከባድ ነው ያለሁበት። እኔ ቢያንስ ይህ ቀናት ይለፍ ትንሽ ቀን ይቀርኝ፣ ከዛ በኋላ ምንም ማስቸግር ነገር የለም። ቢያንስ መጠለያ ያልኩት። እንዴት ጎዳና ወጣሽ? አጎትሽ አሉ? አጎትሽ በቃ ሰው ልኬ እንዲያናግር አድርጌዋለሁ። ምንም ማድረግ አልችልም ነው ያለኝ። ገጠር ልጅ ነው ያለኝ። ገጠር ሲሄድ ትንሽ የህብረተሰቡም ተጽዕኖ አለ። እናቴም ደስተኛ አይደለችም። ብቻ ከባድ ነው። እዛ ሂደህ በጥሩ ሁኔታ አልተቀበለችኝም። የህብረተሰቡ ተጽዕኖ አለ። ከዛ መጥቼ አዲስ አበባ ልስራ ብዬ ነው ያሰብኩት። ምናልባት ማለት ታሪካችን ካሳለፈችው ነገር የተነሳ ህይወቷን በሙሉ አጎቷ መንፈሳዊ ነገር ላይ ጠንካራ መሆን ጥሩ ነው። ይሄ በጣም የሚበረታታ የሚደገፍ ነገር ነው ያለሽ ነገር። ግን እኔ ጥያቄ የፈጠረብኝ ላንቺ ትክክል እሱ እንደሆነ እንደውም እሱ ነው ተብሎ ነው መልእክት ይመጣልሽ አይደል? መልእክት መጣልሽ። እሱ ደግሞ እሱ አይደለችም ተባልኩኝ ይቅርታል ነው ያለሽ። ግንኙነት ካደረጋችሁ በኋላ
እና እንዲ ባለበት ሁኔታ ውስጥ ነው እንደገና ግንኙነት አድርጋችሁ ልጅት አንቺ እርጉዝ ነኝ ያልሽው በዚህ ውስጥ ይያላችሁ ነው እንደገና ግንኙነት አድርጋችሁ ትክክለኛ እርግዝና የተፈጠረው ቢያንስ እርግዝናውን ራሱ ማስቀረት ይቻላል ምክንያቱም እሱ አንቺ ይሆናል ይያልሽ ነው እሱ አይሆንም ይያለ ነው እንደው ይቅርታ አድርግልኝ በቃ ምናምን ያንቺ ውሃ ጣጭሽ አይደለም ተብያለሁኝ ብሎ ሄዶ እኮ ነበር ሄዶ ይያለ ነው አንቺ አጎትሽ መተሻማክረሽ እርጉዝ ነኝ በይው የውሸት ተብለሽ ነው እንደገና ምርመራን ይሂድ የትን ይሂድ በሚል ነገር ውስጥ ነው እንደገና አብራቹ የማደር እድል አግኝታችሁ እርግዝና ደግሞ ትክክለኛ እርግዝና የተፈጠረው ልጅ እግዚአብሔር ስጦታ ነው በየትኛው መንገድ በማርገዝሽ ልጅ በመያዝሽ በፍጹም ልትጸጸሽ አይገባም ግን አሁን ያለሽበት ሁኔታ እኛውን እሱ ጋር እየሞከርን ነበር ነቢኒያምም እየሞከሩ ነው እንትዝታም ግን እየሰራ አይደለም ስለዚህ ስልኩ እየሰራ አይደለም እሱ ለማናገር ጥረት እናደርጋለን ግን አንቺ ለሚሰሙሽ ሰዎች ለሚያደምጡሽ ሰዎች ምን ሁኔታ ላይ ነው ያለሽው ምን አይነት እገዛ ነው የምትፈልጊው ምክንያቱም ቤት ክራይ እንኳን አይዞሽ አይዞሽ ሲሉሽ የነበሩ አጎትሽ ራሱ አሁን አጠገብሽ አይደለም ያሉት ጎዳና ላይ ነኝ ያለሁት ረሃብ አለ ብዙ ነገር አለ ያምስት ወር የስድስት ወር እርግዝና ማለት ላንቺ ብቻ አይደለም ለልጁም ጭምር እንክብካቤ የሚያስፈልግበት ጊዜ ላይ ነው ያለሽው በዚህ ሰዓት በየጎዳናው ምን እንደሚያጋጥምሽ አይታወቅም በዚህ ጊዜ ያንቺ ብቻ ሳይሆን የልጅሽም ደህንነት አደጋ ውስጥ ስለሆነ የሚሰሙሽ ሰዎች የሚያግዙሽ ሰዎች ካሉ እንዳልኩሽ ከባልሽ ጋር የነበረው ያለውን ነገር ሊለን የሚችለው ይሄ ነው ይወለድና በዲኤንኤ ምርመራ ለዛውም በሷ ገንዘብ አረጋግጬ ነው መቀበለው ካረጋገጠ በኋላ ግን ካንቺ ጋር ምን ወድ ሊጀምር ነው ሐሳቡ አልገባኝ እሱን አላወራንበትም ግን ልጄ መሆኑን መቀበለው በዲኤንኤ ከተረጋገጠ ነው አሁን እንደዛ ነው ያለኝ ምን አይነት ሁኔታ ላይ ነው ያለሽው አሁን አንቺ አሁን ያለውበት ከክፍለ ሀገር ያተጽኖ ሲሆንብኝ መጥቼ ሰው ቢሰራለው ቢያንስ እስከ 8 ወር ብዬ ነበር የተጠበቅኩትኝ ከዚህ መጥቼ ካንዱ ለ3 ቤት ሞከርኩኝ ሸፍኝ ይሄዳለው ሰፋ ሰፋ ያለ ልብስ ለብሼ እዛ ሲሄድ ያውቁብኛል እርጉዝ መሆኔ ሰው ቤት ለመግባት ግን ሞክረሽ ነበር ሞክሬያለሁ ያው ሰዎችም አሉ መጥቼ ይቻላል ሞክሬያለሁ እነሱም አይ ይሄንን አላክነት መውሰድ አንችልም ይቅርታ ያሉ ነው ያስወጡኛሉትኝ አሁን እዛው እቼ ምንም በቃ ገንዘብ ምን ይለይ ምንም ይለይ በቃ ሁሉ ነገር ነግረዋለሁ ለሱ ናጎቴ ምን ነግረዋለሁ እሱ ቀለብቺ የቤት ክሬቲ አልችልም ነው የሚለኝ እሱ እንኳን እሳቸው ገጠራሱ ደውሎ በእኔ ቅብጠት እንዳመጣውትኝ እኔ እንደ ባልኬ እንዳመጣውት ነገር ነው የሚያደርጉትኝ ባለቤተሰቦቼ ማለት ነው ያለሽ አንቺ አሁን ያለሁት አሁን በቤተክርስቲያን ይርኩ ነው ያለሁትኝ ቤተክርስቲያን ገብቼ ቤተክርስቲያን ምጸልይ መስጌ በቃ ግዴታ ማድረስ ላለብኝ እንደዛ ነው ያደርኩ ያለሁት የት ነው ያደርሽው ትላንታውን ለምሳሌ ትላንትና ያደርኩትኝ ጦጦ ነው እሺ ከዛም ደግሞ ሚካኤል ማድረያለው ጀሞ ሚካኤል ከዛ ደግሞ ሳል ተምረት ማድረያለው እንደያልኩ ነው ያደርኩትኝ ሚካኤልም በቃዎቹ አይከለከሉሽም ገብተሽ እንትን መስጊዬ ነው መጋባው ጸሎት ማድረግ መስጊዬ ሚካኤል አስወጥቶኛል አይቻልም እዚህ ጋር ማድረግ ብለው ማለት ነው በር ላይ አድርያለው እሱ ጋር ጸሎት ማድረግ መስጊዬ ማለት ነው በዚህ ነው ታሊን ያለውትኝ አሁን እና አጉቴም እርዳኝ ቢያንስ በክራይ ንግብ ይቅርብኝ እኔ ንግብ ሂጄ በቆሎም ጠብሼ ምን ቢስ ከሞል ድረስ አንዴም ቢሆን ብቻ በልቼ ተጫጫለሁ ስለው እሱን በማምንጫጫጭክ 2500 ብር ካገኘሽ ፈልግኝ ያለኝ ገንዘብ ግን አልሰጠኝም ያን ለማድረግ ደግሞ ገንዘብ መጀመሪያ መያዝ አለብኝ እንዳገኘው ለመክፈል ማለት ነው እና በዚህ ሁኔታ ላይ ያለሁት እኔ አሁን ብቻ መስራት ነው የምፈልገው እኔ ሰው ፊት ማየትም አልፈልግም እና ከምን በይ ለሰው መጠለያ ያስፈልጋል አይደለ ከምግብሽ ደግሞ መጠለያ ሆድ እንዳደረጉት ነው ብቻ ከባድ ነው ይህን ፕሮግራም ቢሰሙ ምናልባት ሳሚም በዩቲዩብ ይህን ፕሮግራም ያደርሳል ብዬ አስባለሁ በመላው ዓለም ለሚገኙ አድማጮች አሁንም አዲስ አበባና ኢትዮ ኤፍኤም በሚደመጥበት ዙሪያ ሁሉ ያሉ አድማጮች ያለሽበት ሁኔታ አጥፍቻለሁ ትክክል አይደለሁም በቃ ይህን ማድረግ አልነበረብኝ የምትይውን ነገር እስኪ ንገሪኝ እኔ ልጁም ጥፋት የለበትም ጥፋት አለበት ብዬ እንትን አይደለም ትክክል ነው በሃይማኖት መሰረት ግን እኔ ምንድን የተሸወርኩት የሰው ራስ እንትን መስማቴ ነው ከዚህ ደረጃ እንድደርስ ያደረገኝ ምንድን ነው ያጠፋሽበት ከክል ቃል በቃል ነገርኝ ማድረግ የሌለብኝ ይሄንን አድርጌያለሁኝ ይሄ ስህተት ዋጋ አስከፍሎኛል የምትይው ነገር ምን ማርገዝ አልነበረብኝም ዋጋ ያስከፍልኛል አሁን እንዳልሰራ እንትን እንድል የሚያደርገኝ እርግዝናዬ ነው የውሸት እርጉዝ ነኝ ማለትሽ ሰውየውን አላሳጣሽም የልጅሽ ነበር አሳጥቶኛል ግን በሂደት አብረን እንሆናለን የሚል ህልም ነበር ሀሳብ ነው የነበረኝ እንደኔ ማለት ነው ግን አሁን እኔ ማርገዝ ስህተት ነው
ከተረገዘም በኋላ አሶጪውን ብሎኛል ደሞ መልሰው እንደገና እንዴት ነው ነፍስ ቃቃኑ ማለት ነው እንዴ እንዴት ማለት ልጅን የሚሰጠው እግዚአብሔር ነው አምናለሁ በዚህ ካረገዝኩኝ ለልጅ ካመጣሁት በኋላ እንደገና ማስወጣት ትንሽ ከእግዚአብሔር ጋር መጣላት ነው ለኔ አደ ስልካለሽ ሰዎች ሊያግዙሽ ቢፈልጉ በብዛት ወይ የትክሳን አካባቢ ኮንሼት አካባቢ ነው የምትወኙ በአካል ወይም በስልክ ለገኙሽ ከፈለጉ ስልክሽን ስጭኝ እስኪ መገኛ ያው በማናቸውም ሰዓት ገኛለሁ ማለት አቋም ያድረሻ ስለሌለኝ ማለት ነው ስልክ ግን አለኝ 0945 94 48 69 በርግጠኝነት ሰዎች ይደውሉልሻል እሺ ያግዙሻል አሁን ወጣ ምዛምት በለውላት አይደል አሁን ዛሬ መታድሪበት ይለሽ አይደል እንዴ ዘይነ ሰውናት አይደል የማርያም አራስ እኮ ነው የምትባለው አራስ አይደል ነፍሰ ጡር ሴት እዚህ እሷን በማገዝ አብረዋት እንዲሆኑ ነው ጥሪያችንን ምናቀርበው ሌላ ምን ነው ነገር ምን አለ እኔ ማለት እንፈልገው ነገር አለ ማለት የወለደ ሰው ይረዳዋል ይያለሽ ነበርና እርግዝና በራሱ አሁን እንደውም 6 ወር ነች አይደል የገፋ ሲሄድ ማለት ምትበላው ምግብ ራሱ ለራስ ማመን እስከሚከብድ ድረስ ነው አበላለ የሚቀየረው እና ለአንድ ሰው ብቻ አይደለም ምትበላው እኔ ስለማቀው ነው ብዙ የወለዱ ሴቶችም ያቃሉ ያሉልድም የሚያቀው ነገር ነው በአካባቢው እርጉዝ ስላለ ማለት ነው እና እሷ ደግሞ እንደዚህ አይነት ሁኔታ ላይ ነው ያለችው በጣም አድማጮቻችን እንዲያግዟት ነው ፈልገው በዛ ላይ ደግሞ ተሰራ ነበር ንግድ ፍቃድ አውጥታ የደለላ ቢሮ የነበረ ሰው ናት ትናንትና የነበረ ሰው ናት ዛሬ ላይ እዚህ ቦታ ላይ ተገኘችው ስለዚህ ሁሉም ሰው ነገም እንደሚያጋጥማ ያቀም ማለት ሁላችንም የውሳኔያችን ውጤት ብንሆንም ግን ደግሞ ስተት ልንሰራ እንችላለን የምንሰራው ስተት ህይወታችን ምን ያህል ደረጃ አፌክት እንደሚያደርገው አናውቅ ስለዚህ ዛሬ ሴፍ ነን ብለን ሰዎችን ከማገዝ አንቆጠብ በደንብ ማለት እንዲያግዟት እንዲረዷት ማረፊያ እንዳመቻቹላት እንፈልጋለን ጥሪ ማቅረብ ፈልጋለሁ ይሄንን መልካም እንግዲህ አድማጮቼን ነገር እንድትተባበሩ አስተራቂ የሬዲዮ ፕሮግራም ስመልክታችንን እናስተላልፋለን ሳላረግዝ የውሸት እርጉዝ ነኝ በማለቴ ዋጋ ከፍያለሁ ብትለን የ28 አመት ወጣት አሁን የ6 ወር እርግዝና ላይ የምትገኝ በጎዳና ላይ ነው የምትገኘው ነው የምትለው እሷን በማገዝ አብራችሁ እንድትሰሩ ነው ጥሪያችንን እናቀርበው አስተራቂ ነው ስታደምጡ የነበራችሁት እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር